የሀገር ልጆች መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናችኋለን። ባሳለፍነው ሳምንት በተካሄደው የሮም የማራቶን ውድድር ላይ ኢትዮጵያዊው ግለሰብ ለየት ያለ ተግባር ፈጽሞ ብዙ መነጋገሪያ ሆኗል። በባዶ እግሩ የሮም ማራቶንን ሮጧል። ለባዶ እግር ሩጫ አዲስ አይደለም። እዚህ ሀገር ውስጥ በነበሩ የታላቁ ሩጫና በኢትዮጵያ በተደረገ የማራቶን ውድድርም ይሳተፋል። የዚህ መነሻው ደግሞ ሻምበል አበበ ቢቂላን የኢትዮጵያውን ታላቅ አትሌት ለመዘከርም ጭምር ነው። በሮም በባዶ እግሩ ሮጦ አሸንፏልና ኤርሚያስ አየለ የቀድሞ የታላቁ ሩጫ በኢትዮጵያ ዋና ዳይሬክተር ስራ አስኪያጅም ነበርና ስላደረገው ተግባሩ አጠር ያለ ቆይታ እናደርጋለን። በመስመር ላይ ይገኛል። ሰላም ኤርሚ፣ እንደምን አለ? ሰላም ሰለሞን፣ ስለተገናኘን ደስ ብሎኛል። በጣም መነጋገሪያ ነበርክ እንግዲህ ይሄ ውድድር የበርካቶችን ትኩረት የሳበ ሆኖ ሮምን ስናነሳ ያንተ ደግሞ በባዶ እግር መሮጥ ለኢትዮጵያውያንም ለሌሎችም እንዲሁ ትኩረት የሳበ ጉዳይ ነበረ። እንዴት አሰብከው ይህንን ከሀገር ውስጥ ወደ ውጪ የትላልቅ ውድድሮች ልቀይረው ስትል መነሻ ምን ነበረ? ጥሩ ጥያቄ ነው። እንግዲህ እንደሚታወቀው የኢትዮጵያ አትሌቲክስ አባት የሆነው ለኢትዮጵያ አትሌቲክስም የመጀመሪያው መሰረት የተጣለው በሻምበል አበበ ቢቂላ የሮም ኦሎምፒክስ ድል ላይ ተመስርቶ ነው እና ያንን ደግሞ ድል በጣም ለየት የሚያደርገው አበበ ቢቂላ ያን ሩጫ በባዶ እግሩ ለመጀመሪያ ጊዜ ለጥቁሮች የመጀመሪያ በሆነውን የኦሎምፒክ ሜዳሊያ በማምጣት ነው ያሸነፈው እና ይሄ ከዛሬ 63 ዓመት በፊት በእኛ በ1952 የሆነ ነው እና ይሄ ትልቅ ታሪክ በመሆኑ መዘከር ስላለበት ነው። እንደምታውቀው አሁን የጫማ ጥራት የጫማ ኳሊቲ ለአትሌቶች የማሸነፍ ሁሉ መሰረት እየሆነ ነው እና ያኔ በባዶ እግር በሮም ኮብልስቶን ላይ ሮጦ በዓለማችን ምርጥ የሆነ ፈጣን ሰዓት ሮጦ ነው ያሸነፈው እና ያንን ለመዘከር ነው። እኔ አትሌቲክስ ውስጥ ስለኖርኩኝ የኢትዮጵያ አትሌቲክስ ደግሞ የሀገራችንን ገጽታ ለመገንባት ትልቅ መሰረት ይሆናል ብዬ ስለማምን ነው ይህን ውሳኔ ወስኜ ለመወዳደር ዝግጅት ማድረግ የጀመርኩት። ማራቶን በጣም ከባድ ውድድር ነው እንግዲህ የሩጫዎች ሁላ ንጉስ ይሉታል እና ምን ይመስል ነበረ? አንተ ጋር አብረው የሚሮጡ ሰዎች ምላሽ ከፊታቸው ምን ታነብ ነበረ? ሮም ስለሆነ አበበ ቢቂላ ይሉ ነበር እንዳልከው። እንግዲህ ማራቶን ላይ ምን እንደሚ ያጋጥም አይታወቅም። ለእኔም ደግሞ የመጀመሪያ ማራቶን እንደመሆኑ ወደ መጨረሻው አካባቢ ከ35 ኪሎ ሜትር እንደዚህ በኋላ በጣም ድካም ነበረው። በዛ ላይ ደግሞ ያው የጣሊያን እንደሚታወቀው በኮብልስቶን ይታወቃል እና መንገዱ እንደው አንድ ሶስተኛ ባላጋነን የሚሆነው ኮብልስቶን ነው እና ኮብልስቶኖቹ ለስላሳ ናቸው፣ ግን ያው አነስ አነስ ያሉ ስለሆኑ እየመረጡ ድንጋይ ድንጋዩን ላይ መርገጥ ይከብዳል እና አንዳንዴ ጣትም በመሀል ይገባል። እሱ ትንሽ ፈታኝ ያደርገው ነበር እና ያው ሌላው ልምድ አለመኖር የመጀመሪያ መሆኑም ሁለተኛ ነበረ። እንግዲህ ሌላ ደግሞ አሁን አሁን ሲሮጥ ብዙ ተጨማሪ ነገሮች ማራቶኑን ለመደገፍ የሚወሰዱ ነገሮች ሌሎችም አሉ እና እነሱንም ወደፊት በቀጣይነት ማድረግ ያስፈልጋል እና የሰው ያው እዛ የነበረው ሰው አቀባበል በጣም ደስ ይል ነበረ። ቀደም ብሎ ያው ብዙ ሰው አበበ ቢቂላን የሚያውቃለ፣ ግን ውድድሩ ላይ የነበሩ ሰዎች አንዳንዶቹ ተጠግተው ከየት ነው ከየት ሀገር ነህ ብለው የሚጠይቁ ነበሩ። አንዳንዶቹም ሰልፊ ለመነሳት አብረውኝ እንትን ይሉ ነበር እና በጣም ሞራል ይሰጡ ነበር። ግራንዴ ግራንዴ የሚል ሞራል የመስጠት ነበር። ግሬት ግሬት የሚል በጣሊያንኛ ማለት ነው። ጥሩ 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 ድባብ ነበረው፣ ግን ያው ፈተናውም የዛን ያህል ነበረ። ኤርሚ፣ አጠቃላይ ውድድሩ ከተደረገ በኋላ አንተም በተለያየ ማህበራዊ ትስስር ገጽ ላይ እንደተመለከትከው ብዙ ሰዎች ይህንን ጉዳይ ሲያጋሩት ነበረ እና ደግሞ ኢትዮጵያንም በቦታው ስለነበሩ ደማቅ አቀባበል በኤምባሲውም በኩል ሲደረግ ነበረ እና እሱን አያይዘ ብትነግረን። አዎ፣ እንግዲህ ምንድን ነው ያው መጨረሴ ጥሩ ነው። የመጀመሪያ እንደመሆኑ ኮብልስቶን እንደመብዛቱ ቻሌንጅ ነበር። ሌላ ያልጠቀስኩልህ ቻሌንጅ ያው ትንሽዬም ብትሆን ትንሽ የጠርሙስ ወደ 10ኛው ኪሎ ሜትር ላይ የጠርሙስ ስባሪ እንደ ሾክ የምታክል ገብታብኝ ነበር እና ትንሽ እሷ ዲስኮንፈርት ነስታ ነበረ። ወዲያው እንደገባች ለማውጣት ሞክሬ ትንሽ ስለሆነች ማውጣት አልቻልኩም። እንደምንም ታግዬ አቅጣጫዋን አስቀይሬ ለመሮጥ መኮርኩ፣ ጠፋልኝ ህመሙ እና በኋላ ላይ ደግሞ ወደ 35ኛ ኪሎ ሜትር ላይ ስደርስ እንደገና አመመኝና
ያኔ ተነቃንቃ ለካ ኦልሞስት ልትወጣ ደርሳ ነበር እና አውጥቼ ነው የሄድኩት። ስለዚህ መጨረሱ በራሱ አንድ ትልቅ ነገር ነበር። እዛ ስደርስ ያው ኢትዮጵያውያን በጉጉት ሲጠብቁ የነበሩ የክቡር አምባሳደርም ነበሩ እዛ ከኤምባሲም የኛ የመጡ ዲፕሎማቶች፣ የኢትዮጵያም ኮሚኒቲ ተሰብስቦ ደማቅ በሆነ አቀባበል ነበር ያደረጉልኝ እና እሱን ሳይ ሌላ ደግሞ ሞራል ነበረው እና የአበበ ቢቂላንም ፎቶ ሰጥተውኝ ነበር ለውድድሩ ሊጨርስ የተወሰኑ ሜትሮች ሲቀሩኝ እና እሱን ይዤ ባንዲራ ይዤ በትንሹ የኢትዮጵያን ባንዲራ ይዤ ነው የገባሁትና ደስ የሚል ስሜት ነበር። ደስ ይላል። እንደው ቀጣይ እቅድ ምንድን ነው? ለአትሌቲክስ በጣም ቅርብ ነህ። እዚህ ታላቁ ሩጫም ነበርክ። የባዶ እግር ሩጫን በተለየ መንገድ ካንተ ሌሎችም እንዲቀላቀሉ በማድረግ ከፍ የማድረግ እቅድም ካለ ቀጣይ ማራቶን መዳረሻዎችህ ለንደን ላይ፣ በርሊን ላይ እና ይሆን ትላልቅ ውድድሮች ናቸው ብዬ ነው። እንግዲህ በቀጣይነት ልሳተፍባቸው ማስባቸው ማራቶኖች አሉና እነዛ ማራቶኖች ከአበበ ቢቂላ ጋር ግንኙነት ያላቸው ማራቶኖች ነው የመረጥኩት። እንደሚታወቀው አበበ ቢቂላ ከሮም በኋላ ከአራት ዓመት በኋላ በቶኪዮ ኦሎምፒክ ተሳትፎ አድርጓል በጫማ ግን፣ እዛም ላይ ያው አያይዤ በባዶ እግሬ ለመሮጥ ቶኪዮ ላይ አስባለሁ። የሚቀጥለው ዓመት እንደሚታወቀው የፓሪስ ኦሎምፒክ ዓመት ነው እና ለመጀመሪያ ጊዜ ህዝባዊ ማራቶን ሩጫ ስለሚኖር ያው የኦሎምፒክ ሁለቴ ጀግና በመሆኑ አበበ ቢቂላ እዛም ላይ ለመሳተፍ እቅድ አለኝ። ሌላው አበበ ቢቂላ ከሮም በተጨማሪ ግሪክ አቴንስ ላይ በባዶ እግሩ የሮጠበት አለ እና እዛም የመሮጥ እንዲሁም ደግሞ በዓለም ላይ ካሉ ውድድሮች የኒውዮርክ ማራቶን ለአበበ ቢቂላ ስም በየዓመቱ ሽልማት ይሰጣሉ። ሆል ኦፍ ፌም የሚሉት አለ። በአንድ ዓመት ላይ ኃይሌ ገብረስላሴ አሸንፏል። እንደዚሁ የተለያዩ ፖልቴርጋትም እንደዚህ የተለያዩ የውድድሩ ኃላፊዎች የኒውዮርክ ከንቲባዎች ሁሉ ሽልማት የሚያገኙበት ሪኮግናይዝ የሚደረጉበት በአበበ ቢቂላ ስም አለና ኒውዮርክንም ለመሮጥ እቅድ አለኝ። በጣም ጥሩ። ሰዓትን እንወቀው። መቼም የማራቶን ሰዓት እነ ኪፕቾጌ ከሁለት ሰዓት በታች አድርገውታል። አሁን እንደዛም እየሆነ ነው። ትላልቆቹ ፕሮፌሽናል እንደምንላቸው አትሌቶች መቼም ከሁለት ሰዓት ጋር ግብ ግብ ለመቅጠም አስበህ ግብ ያስቀመጥክበትን ነገር ካለ እሱንም አንስተን እንሰነባበት። ሰዓቴን እንኳን ሚስጥር እንዳታስወጣኝ ቢቀር ይሻላል። 4 ሰዓት ከ26 ደቂቃ ነው የፈጀብኝ ልምምድ ሳረግ ከአራት ሰዓት በታች ለመጨረስ። ከ3:30 እስከ 4 ሰዓት ነበር ለመጨረስ የጀመርኩት ያቀድኩት፣ ግን እንደምታውቀው የመጀመሪያዬ መሆኑ ልምድም ያን ያህል በማራቶኑ የሌለኝ በመሆኑና ቅድም ያልኩ ቻሌንጆች ስለነበሩ ባሰብኩት ያህል መሄድ አልቻልኩም እና 4 ሰዓት ከ26 ደቂቃ ነው የፈጀብኝ። መልካም። ለማንኛውም ኤርሚ በጣም አመሰግናለሁ። እንግዲህ ጉዳዩ ትንሽ አስገራሚም ስለነበረ ደስታም የሚፈጥር ነው። ምክንያቱም ለእኛ የባዶ እግር ሩጫ በባዶ እግር መሮጥ ብቻ አይደለም፣ አበበንም ጭምር የምናስብበት ነው። ጀግናውንም ስላሰብከው ግብህንም ስላሳካህ በጣም ደስ ብሎናል። መልካሙን ሁሉ እመኝልሃለሁ። አመሰግናለሁ። አመሰግናለሁ ሰለሞን። እንግዲህ እናንተም ይሄን መጠየቅ ስላረጋችሁ ልኝና ለአድማጭ እንዲደርስ ስላረጋችሁ መልካም ቀን ይሁንላችሁ። እሺ፣ መሰንበቻ ይቀጥላል። የሀገር ልጆች ከዜማ በኋላ እንመለሳለን።